ወደ ኖህ መርከብ ለመጨረሻ ጊዜ የገባችው እንስሳ። የኖህ መርከብ ጉዳይ በጣም አስገራሚ ከመሆኑብኝ የመጽሐፍ ቅዱስ ታሪኮች አንዱ ነው። ዲያቆን ሄኖክ ኃይሌ። ባለማችን አሁን ያሉ እንስሳት ሁሉ ከነባለቤቶ እንዲገኙልን እንደሚባልበት ሰርግ ጥንድ ጥንድ ሆኖ የገቡባት ትልቅ መርከብ ታሪክ። ዳግም ለሰው ልጆች ወላጆች ለመሆን የተመረጡ አራት ወንዶችና አራት ሴቶች ብቻ የተሳፈሩባት ትልቅ መርከብ ሁኔታ ትኩር ብሎ ላየው አስገራሚ እውነታዎችን ያዘለ ነው። ከሁሉ በላይ ግን መርከቢቱ የቤተ ክርስቲያን ምሳሌ መሆኗ ብዙ ነገርን እንድናስብ ያግዘናል። ቅዱስ ዮሐንስ አፈወርቅ ወደ ኖህ መርከብ ተኩላ ገብቶ ሲወጣም ተኩላ ሆኖ ይወጣል። ወደ ቤተ ክርስቲያን ግን ተኩላ ሆነው ገብተው በግ ሆነው ይወጡ ብዙዎች ናቸው ብሏል። እነተም ቤተ ክርስቲያን ወደ እርሷ የገቡትን መለወጥ የምትችል መርከብ ናት። ወደ ቤተ ክርስቲያን እንደ ጅብ ሆዳም ሆነው ገብተው ጾመኞች ሆነው ይወጣሉ። እንደ የሌሊት ወፍ በቀን መኖር አቅቷቸው ሌሊቱን የልባቸው አይነታውሮ በኃጢአት ጨለማ ሲደናበሩ የኖሩ ሰዎች ወደ መርከቢቱ ገብተው እንደ ንስር አርቀው አጥርተው ቀኑን የሚያዩ ሆነዋል። ቤተ ክርስቲያን ወደ እርሷ የገቡትን የምትለውጥ መርከብ ናት። ውሃ ወደ እርሷ ሲገባ ጠበል ይሆናል። አፈር ወደ እርሷ ሲገባ እምነት ወይም እምነት ይሆናል። ዘይት ወደ እርሷ ሲገባ ቅዱስ ቅባት ይሆናል። ህብስትና ወይን ወደ እርሷ ሲገባ ወደ ቅዱስ ቁርባን ይለወጣል። ወደ ቤተ ክርስቲያን ገብቶ ያልተለወጠ ሰው ግን ሲገባም ጅብ ሲወጣም ጅብ ሆኗል። ኖህ ከመርከብ መልእክት ልኮት የቀረው የቁራ ነገርስ? ከቤተ ክርስቲያን ወጥተው ስንቶች በዚያው ቀርተዋል? ለዓለም ጨው እንዲሆኑ ተልከው በዚያው ማምተው የቀሩ ስንት አሉ? ርግብ ግን ማረፊያ ስትጣጣ ተመልሳ ነበር። ከመርከቢቱ የራቅን ሁላችን ልባችን በእግዚአብሔር እስካላረፈ ድረስ ረፍት የለውም እንዳለ ሊቁ፣ ወደ መርከቢቱ ፈጥነን መመለስ አለብን። ከመሆኑም ደግሞ አንድ ጥያቄ በአእምሮ የተመላለሰብኝ፣ ወደ ኖህ መርከብ ለመጨረሻ ጊዜ የገባው እንስሳ ማን ሊሆን ይችላል የሚል። ይህን ጥያቄ በግልም በጉባኤ ላይም ሰዎችን ጠይቄ ነበር። መቼም ለዚህ ጥቅስ አያስፈልገውም። ኖህ ቆሞ እንስሳቱ እስኪገቡ ድረስ እንደጠበቀና ማንንም እንስሳ ጥሎ እንዳልገባ የታወቀ ነው። በዚህ ምክንያት እንስሳቱ ወደ መርከቢቱ የሚገቡት እንደደረሱበት ቅደም ተከተል ነው። ክንፍ ያላቸው በረው ቀድሞ ይገባሉ። እንደ ጥንቸል፣ እንደ ካንጋሮ፣ እንደ ሚዳቋ ያሉትም እየዘለሉ ፈጥኖ ይገባሉ። ወደ ቅድስት ቤተ ክርስቲያን ነፍሳቸውን ለማዳን ፈጥነው በረው የገቡ እንደ ሚዳቆ ዘለው የደረሱ ብርቶች አሉ። እንደ ፒኮክ ያሉ ባለ ውብ ክንፎች፣ እንደ ቀጭኔ ያሉ ባለ ረጅም አንገቶች፣ እንደ ጃርት ያሉ ሌላው ላይ የሚሰካ እሾህ የለበሱ እንስሳት ወደ መርከቧ ገብተዋል። በቤተ ክርስቲያን እንደ ፒኮክ አምሮ መታየት መዘባነን የሚወዱ ለታይታ የሚገዙ ብዙዎች ገብተዋል። እንደ ቀጭኔ አንገታቸውን ከፍ አድርገው ሰውን ቁልቁል የሚመለከቱና አንገታቸውን እንደሚያገዝፉ የዕብራውያን ሴቶች አይነት ሕይወት ያላቸውም ገብተዋል። እንደ ጃርት በክፉ ንግግር የሰውን ልብ ላይ የሚሰኩት ጥላቻን የተላበሱ ሰዎችም ገብተዋል። የኖህ መርከብ ያልያዘችው እንስሳ እንደሌለ ቤተ ክርስቲያንም ያልተሸከመችው አይነት ሰው የለም። ወደ ጥያቄው ስመለስ በእኔ ግምት ወደ መርከቡ በጣም ዘግይታ የገባችው ኤሊ ነበረች። በላያ ድንጋይ የተጫናትን እጅግ ቀርፋፋዋ ኤሊን የማይቀድም እንስሳ መቼም አይኖርም። ምንም ብትዘገይም ኖህ እስከ መጨረሻው ጠብቆ አስገብቶ ለዘራ አትረፏታል።
የኤሊዞሮችም ኖዘርን ባያስቀርልን ኖሮ እንደ ዳይኖሰር በጠፋን ነበር ብለው ኖሆን ማመስገናቸው አይቀርም። እግዚአብሔር ምንም ብትዘገይ ኤሊሳ አትገባ፣ መርከቡን ግን አልዘጋውም። የኤሊ በመርከቡ መትረፍ በቤተ ክርስቲያን ልንተርፍ ተስፋ ለምናደርግ ለእኛ ትልቅ መጽናኛችን ነው። ወዳጄ ወደ ቤተ ክርስቲያን ለመምጣት እንደ ወፍ ትበራለህ? እንደሚዳቆት ዘላለህ? ወይስ እንደ ኤሊ ትጎትታለህ? እግሮችህ ለመንፈሳዊ ነገር ሲሆኑ አቅም እያጡ አልተቸገርክም? ልብህ ቢፈልግም እንደ ኤሊዋ የተጫነ የኃጢአት ድንጋይ አላንቀሳቀስ ብሎ አላዘገየህም? እንዲህ ከሆነ አትጨነቅ። መርከቧ ቤተ ክርስቲያን አንተን ሳትይዝ ጥላ ወዴትም አትሄድም። ጉዞውን እስካላቆምክ ድረስ ትጠብቅሃለች። እየተጎተትክም እየተሳብክም ቢሆን አንተ ብቻ ወደ ደጇ ገስግስ። አንተ ብቻ መንገድ ጀምር እንጂ ፈጣሪ በሩን የሚዘጋው አንተ እስክትገባ ጠብቆ ነው። ከቅዱስ ኤፍሬም ጋርም እንዲህ ብለህ ለምነው፣ ብበድልህም እንኳን አሁንም በርህን እያንኳኳው ነው። እየተጎተትኩም ቢሆን አሁንም የምጓዘው ወደ አንተ ለመምጣት ነው። ዲያቆን ሄኖክ ኃይሌ።